በራሱ ልኬት በራሱ ስሌት ይሄንን ብሎ እኔ ደግሞ የ33 አመት ወጣት ነኝ በዚህ እድሜዬ ውስጥ በቤተክርስቲያንም ሆነ በአለማዊ ኡቀቴ አሁን የዶክትሬት ፒኤችዲን እየተማርኩ ነው በመንፈሳዊም ሆነ በአለማዊው ትምርቴ ውስጥ እስከዛሬ ካየሁት ጨካኝ መሪዎች እስከዛሬ በመድል ላይ ደም ካፈሰሱ ሰዎች እንደዛሬ ዘመን ዓለም በደም የተመለቀችበት ዓለም በደም የሰረበችበት ዘመን አለ ብዬኔ አላምንም በእግዚአብሔር እግዚአብሔርን በመትፈራ እግዚአብሔርን በመታመልክ ህዝቦቿ እግዚአብሔርን በሚያመልኩ ሀገር በኢትዮጵያ ላይ ደም እንደዋ እየፈሰሰ ነው እግዚአብሔር የነሱንም ደም ያፈሰው ይያለው በቀደምነት አሁንም ያፈሰው ደም ይፈሳል እና መሪዎች ጨካኞች ናቸው ወገኖች አሁን ስለነሱ ጭካኔ ብንዘረዝረው ማይነክት ነው ለ25 አመት እኔ ከዛም በፊት ነው የሚሄደው ለ40 ዘመን በኢትዮጵያችን ውስጥ ደም ይፈሳል እየጨመረ ያገዳደሩ ዘዴ እየተለያየ ደም እየፈሰሰ ነው ያለው የተለያዩ ኢሊትስ እየተነሱ ለሀገራችን መፍትሄ የተለያየ መንገድ ጎዳና ይቀዳሉ ግን ዛሬም ዓለም በ21ኛው መቶ ክፍለ ዘመን ላይ ሰማያት ወጦ ማርስ ላይ ተቀምጦ ከተማ እንመሰርታለን ጁፒተር ላይ እንኖራለን በሚልበት ዘመን ዛሬም እንደውሻ በሰፈር የከፋፈሉ የሚያባሉን የሚበሉን ክፉ መሪዎች እግዚአብሔር አዞብና እግዚአብሔር አይደል ልቦናችሁን ያብራላችሁ እነዚህ ክፉ መሪዎች ለምን ይለያዩናል ይከፋፍሉናል አትበሉ መከፋፈል ምናቸው ነው ባህሪያቸው ነው ስራቸው ነው እንዴ ካልከፋፈሉ መግዛት እኮ ይችሉ ነበር ግን ሰይጣናዊ ጭንቅላታቸው የነገራቸው ካልከፋፈናችሁ አትኖሩም ነው የሚለው ያ እነሱ ባረዱ ቁጥር ስርስራቸው እየሄደ ደም የሚነሳው ሰይጣን የሚነግራቸው ካልከፋፈናችሁ ካላባላችሁ ካላጋጫችሁ መምራት አትችሉም እያለ ነው የሚነግራቸው መቼም ሰይጣን እንደዚህ የሚነግረው አይደለም ተጠራጠራላችሁ እንደዚህ ብሎ ነው የሚነግራቸው አሁንኛ እነዚህ አለብን አሁን እያመነን እኔ እየረገጠን ዲሲሽን እንግዲህ በፍርድ ቤት ውስጥ ዲሲሽን እየተሰጠ ነው ይቀዳል በታ አይደለ እየረገጠን ነው ይድስ ያው እኛ ለገዢዎች መከፋፈል እየተመቸን ነው አይደለም አሁን ይሄንን እያንን እየተመቸን ነው አይደለም በሉኝ ወይ ነው በሉኝ ነው አይደለም እየተመቸን ነው አይደለም እኛ ለገዢዎች መከፋፈል እየተመቸን ነው አይደለም አንድ ሰው ብቻ ናቸው ሲያ አይደለም እንትም ነው እንትም እግዚአብሔር ይስጣችሁ ቆይ ሳቾን ዲሰንዲ ገባቾ አንድ ነገር ልንገራችሁ አንዲት ሴትዮ የሆነች ውሻ እየገባይ ትረብሻታል ምንድነው የምታደርገው ውሻዋ ልክ ሴትዮዋ አግሯን ተጠብቀና በጀርባበር ተመጣና ቡሃቃ ተፋች ማለት ለሴቶቹ አይ አንዳንዶች ብረምጣር ተፍቷቸዋል እዚህ አሜሪካ ናቸው አሜሪካ ያው እጃቸው እንደበቀ አይ አንዳንዶች በሽታ እዚህ መጣ ኢትዮጵያ ምን ኢትዮጵያ ያላችሁ በታበላሽ እንግሊዘኛ አጣሙ መናገር አማርኛ አጣሙ መናገር እንግሊዘኛ መናገር ሰዎች ታረሙ እናንተም እየነገርኳችሁ ነው የሚሄደው አማርኛ ያጣመሙ እንግሊዘኛ መናገር መስራች የሚያቁት ወዝና ይዝ ነው ግን ኢትዮጵያ ምናምን ምናምን ኢትዮጵያ ነው ሀገራችን ስሟ ማን ነው ስሟ ኢትዮጵያ ነው ሀገራችን እና ኢትዮጵያ ምናምን ያላችሁ እንዳታጠፋችሁ አለ እና
ይቺ ሴትዮ በኋቃዋን ውሻዋ ትልስባታለች እና ልክ እግሯን ጠብቃ ነው ዞር ስትል ላስ ታደርጋለች እና በክርስትናው ጠባይ ግሬ ቅድሞ እንደማችን ሙስሊሙን ማለትና ብዙ ሙስሊሞች ስላላችሁ በዚህ በክርስትናው ጠባይ ውሻው በኋቃ ወይንም የሆነ የሚበላበት ነገር ከነካ አፉ የተለያየ ነገር ስለሚነካ የውሻ ማለት ነው ያለ ገደብ ስለሆነ በኋቃው ወስደው ለካህን ያስፈርካሉ ምክንያቱም ምን እንደነካው ስለማይታወቅ እና በኋቃዋን አንጠልጥላ ንስሐ አባቷ ጋር ሄደች አባቴ አቤት እንዴ ወሎቴ እንደዋል የተረገመች ውሻ ምንም በነገሩኝ ምን አይነት ውሻ የተረገመች ውሻ አሉ ሲትዮ እንደው ግሬን ይጠብቃ በኋቃይና ስጪ አሉ እና ምን አባቱን እሺ አረብላስ ልጅ አግን የጓሮ በርሽን አንቺ ዞር ስትይ ምን አድርጊ ዝግዩ ሳዘጊ አትጂ ካልዘጋሽ ሸዋ ምን ታደርጋለች ትገባለች እና ምን አድርጊ ዝግ አረ እንደ ሁለተኛ የምታቆት ነው ደሞ ኢትዮጵያውያን ማለት ካንፊት ስንቆ ተንቀጥቀጣ ነው አይደለ አው እግዚአብሔር ይመስገን ፈሪሃ እግዚአብሔር ያለው ህዝብ እኮ ነው እሻባቲ አይደግመኝም አይደግመኝም ሴትዮዋ ግን ችግር አለባትና ለካ ሰንበት ብላ በሯን ሳዘጋይታለች እኔ አባት ረሳችሁና እሷ ስትወጣ ደግሞ መጥጥቃለች ማን የተረገመች ውሻ አለች ማን አለች እንዳትረሱሷ ከዛ በኋላ አሁንም እንደለመደችው ላሳረገችባት ሄደች ምን ታደርግ ማይቀርበት ነው ሃይማኖት ነው ተሸከማ በኋቋን ራሷም ቆን ሴትዮም ከበኋቋው ቆን ተሻለች ምን አይነት ሰውናት አንጠልጥላ ሄደች አባ ጥራላች እንጂ መክሪያት አለው ነግሪያት አለው አስጠንቅቂያት አለው ለምንድን ነው አሉና ጥራላች ግን የኛ አባቶች አፊራ ገጻላቸውና ደ ሁለተኛ እንዳታደርጊ ብለው ምን በለው ሁለተኛ በርሽን ዝጊ ሶስተኛ አምናንተ ወይ ልትሆን አይደል ሶስተኛ ሴትዮዋን በሯን ከፍታ ሄደች አራተኛ ጨመረች ተሸክማት ሄዳለች አባ በመጨረሻ ብስጭት ተበሳጩ አንቺዬ አሏት አቤት አንቺም በርሽን አዘጊ ውሻ ተተዋለች እንዴ ስራዋን ስራዋን አትረሳ እንግዲህ አንቺም በኋቃ ይዘሽ ከምትመላለሽ እኔም የአንቺም በኋቃ ስባርክ ከምኖር ለምን ውሻዋን አንዴ አንተ ተሻፏን አልባርክልሽም አሏት እናታጨበጭቡ ምክንያቱም የውሻ አፍ ይባረካል እንዴ ንገር የውሻ አፍ ይባረካል መፍትሄው ምን ማድረግ ነው በርን ገዢዎች የተረገሙ ገዢዎች ማናከስ ይተዋሉ ማባላት ይተዋሉ መለያየት ይተዋሉ ማን ነው በሩ መዝጋት ያለበት እግዚአብሔር ይስጣችሁ ገብቷችሁ እኛንን በራችንን መዝጋት ያለው እኛንን ነፋሱን ቀዳዳው ይገርማቸዋል የነገር ጭንቅላታቸው ሰላም አያስብም እንጂ ወያይ ምርዋ ለፍኖተ ሰላም እስመ ጎራይቶሙ ክሱት አፋቸው ለጥር እግራቸው ለመግደል ቅዱስ ዳዊት ነው እኔ እንዳልመስላቸው ዋልዎ ፍርሃተ እግዚአብሔር ቅድመ አዕይንቲሆሙ ፍርሃተ እግዚአብሔር በአይናቸው ላይ የለም ወጎራይቶሙ ሊክሱት ከመቃብር አፋቸው እንደ መቃብር የተከፈተ ነው ህሊናቸው ለተንኮል ለነገር ይገርመኛል ምን ነው እኛ ለማጣናት ለማናከስ ቁጭ ብሎ ከሚያድሩ ለአገሪቱ እድገት ብልጽግና ቢሰሩ እነዚህ ሰዎች ምን አይነት በደው የተለከፉ ናቸው አካቸው ስራቸው ይሄ ነው የተለያየ ነፋስ ፈልገው የተለያየ ነገር ፈልገው ገብተው ይለያያሉ
ስለዚህ መጥተን የማንሰራ ነው። እባካችሁ ስለ እግዚአብሔር ስለምታምኑት አምላክ በሮቻችሁን ዝጉት። ኢትዮጵያውያን ብዙ በሮች ተከፍተውብናል። ብዙ በር ከፍተናል። ሁሉም ስለ ጎጡ ነው የሚያወራው። ሁሉም ስለ ሰፈሩ ነው የሚያወራው። እኔ በጣም በጣም ይገርመኛል። አንድ ፌስቡክ ላይ አንድ ቴቺንግ የሆነ ነገር አየሁኝ። ያንድነት ዋጋው የምን ያህል ሰው የስንት ሰው ደም ነው ይላል። ሲውላችሁ በውስጣችሁ አሳድሩት። ያንድነት ዋጋው ሲበሉት ሲበሉት ያንድነት ዋጋው የስንት ሰው ደም ነው? የስንት ሰው ህይወት ነው? ህይወት እየተቀጠፈ ነፍሳት እየረገፉ ህፃናት እንዴ! እነዚህ ሰዎች ቋላ አደላቸው እንጂኛው ልቀኔ አንደኛ ክፍል የነበርኩ በቀደም ሲኮሚኒቲ ላይ ተናግሬ ያለው አንድ አመት እኮ በ83 አመት አመት አንደኛ ክፍል ነበርኩ። እዚህ ጓደኞቼ አሉ አብረን የተማርን። በዚህ ዘመን ውስጥ የተፈጠሩ ልጆች እኮ ናቸው እየሞቱ ያሉት። የ17 አመት ህፃን፣ የ24 አመት ህፃን፣ የ20 አመት ህፃን እየተገደሉ ያሉት። የነዚህ ህፃናት ደም ሄሮድስ የፈጃቸው የህፃናት ደም አርያም ራማ ድረስ ተሰምቶ እግዚአብሔርን የቀሰቀሰው የነዛ ህፃናት ደም ነው። የህፃናት ደም ዛሬ ይጮሃል፣ ይጣራል፣ ጸባዖት ቅድመ እግዚአብሔር ይጮሃል። እግዚአብሔርም ዝም ብሏል። እኛም ንቃ ጽዮ ለምን ትነውም፣ አቤቱ ለምን ትተኛለህ፣ ንቃ እያልነው ነው። በቀቢጸ ተስፋ ውስጥ ነን ያለ ነው። እግዚአብሔር ደግሞ ቀን እየቆጠረ ነው። የቀረ ነገር አለ፣ የጎደለ ነገር አለ፣ የቀረ ነገር አለ። እኛ መካከል ውስጥ መገጠም ያለበት የተከፈተ በር አለ። እሱን ስንዘጋ እግዚአብሔር እየጠበቀ ነው። ደም እንዲህ እንደዋ እየፈሰሰ ህፃናት እየተቀጠፉ ዛሬም በርገር እየገመጡ መንደርተኝነት የሚያራግቡ እኮ ሰዎች እኮ አሉ። በሽተኞች እኮ እንትንን እንገነጥላለን፣ እኔ አሁን ኦሮሞን እንገነጥላለን የሚሉ ሰዎች አሉ። ካላችሁ እንደው ስለ ወላዲተ አምላክ ኦሮሞ ድንበሩ ድረስ ይሆን? ኦሮሞ እኮ እስከ ምስራቃዊ ትግራይ ድረስ እኮ አለ። ኦሮሞ እኮ ጎጃም ውስጥ አለ። ይልማና ዴንሳ ታውቃላችሁ? ሜጫ ወረዳን ታውቃላችሁ? እነዚህ ማን የሰየማቸው? ሲንገሩ ማን የሰየማቸው? ምን ነው ዝም አላቸው? ማን የሰየመው? ይልማና ዴንሳ የሚባል አማርኛ አለ እንዴ? ሜጫ የሚባል አማርኛ አለ እንዴ? ሜጫ መራዊ ወረዳ እኮ ነው። ይልማና ዴንሳ እኮ አዲት እኮ ነው። ወሎ ውስጥ እኮ ኦሮሞ አለ። የት ነው የሚገነጥሩ? የት ነው የሚወስዱ? ይህማ ታዲያ ነፃ አውጪዎች ብለው የራሳቸውን ሰው ነፃ አውጥተው ሌላውን ከሚፈጁት ከዘመኑ እርጉም መሳፍንቶች በምን ይሻላሉ? እግዚአብሔር አይነ ልቦናችንን ያብራልን። እግዚአብሔር ይግለጥልን። እንዴ እኔ አሁን አንድ የራሴን ሰዎች እንደኔ ማለት ነው። እኔ አራቱም አያቶቼ ከተለያየ ቦታ ናቸው። ሕያው እግዚአብሔር ምስክር ነው። አራቱም አያቶቼ ከአማራ አለ፣ ከኦሮሞ አለ፣ ከጉራጌ አለ። እና ምን አልኩኝ እኔ አማራውም እንገንጠል ካለ የሰማችሁ ነው አማራ ክልል ተብሏል። ኦሮሞም እንገንጠል ካለ ጉራጌም እንገንጠል ማለቱ አይቀርም እኮ አይደለም እንዴ? ሰልበት ብሎ ምን ታረ ብቻው ምን ያደርጋል? ጋምቤላውም ልገንጠል ይል ነው። አሁን እኔ ስንት ቦታ ነው መገነጣጠረው ብዬ እንቅልፍ የለኝም ከሰሞኑ ይገርማቸው። እኔ ብቻ አይደለሁም። ምን ያው በኔ አይነት እንደኔ አይነታም ብዙ ሰዎች ትኖራላችሁ። እኔ እዚህ ግን እዚህ ኮሚቴኒቲ ላይ እዚህ ስብሰባ ላይ ዛሬ አልገኝም ነበር። የጠሩኝ ልጆች ምን አለኝ ጓደኛዬ፣ ስሙን አልናገረው፣ የጎጃም አንድነት አለ አለ። እኔ ደግሞ እሱ እናትና አባቱ ጎጃሞች እንዳልሆነ አውቃለሁ። እሱ ግን ባህር ዳር ተወልዷል። እና አንተ ደግሞ ምን አግብቶ ነው አልኩት። አንቺ ከተወለድኩበት እኮ ያው አለኝ። አይ እግዚአብሔር ይመስገን ቤተሰቦች ከጎንደሩ ነው። ባህር ዳሩ ስለተሰዉት ወንድሞች በማሰብ አንተ ኢትዮጵያዊ ነህ። ስለዚህ ያ ጉባኤ የኢትዮጵያውያን ጉባኤ ነው ብዬ ነው የመጣሁት እንጂ የጎጃሞች ነው ብዬ አይደለም የመጣሁት። ምናልባት ለመርዳት ሰው መቼም የሚያውቀውን ነው የሚረዳው አይደለም? በዚህ መንፈስ ከሆነ ቀበረዋለሁ።
ለመርዳት ሰው የሚያጠው ነው የሚረዳው ሰው ከሰፈሩ ነው የሚጀምረው ለውጥ እኮ ከራስ ነው የሚጀምረው ለውጥ ከቤት ነው የሚጀምረው ለውጥ ከጎረቤት ነው ከዛ በኋላ ነው ወደ ወረዳ ወደ ክፍለ ሀገር ወደ ሀገር የሚመጣው በዚህ መንፈስ ከሆነ ነው እንጂ የጎጃም አንድነት የጎንደር አንድነት የወለጋ አንድነት የምናምን አንድነት ብለን ለገዮቻችን እንደዛች ሴትዮ በር ምን ከፍት ከሆነ ሞታችንን ያጣደፍነው ነው ማለት ነው ዛሬም ብዙ ንጹሃን እንዲገደሉ እድል እየሰጠን ነው ማለት ነው ስለዚህ በራችንን ምን እናርገው በራች ምን ይሁን ተስማማላችሁ እስቲ ግራጡ መስማማታችሁ እግዚአብሔር የተመሰገነ ይሁን ሰው መቼም ተመረዳና የሰፈር መረዳጃ ማበርም አለ አይደል ምን ለማድረግ ለመጣላላት ግን አይደል ለመገፋፋት ግን አይደል ኢትዮጵያውያን ላይ ኢትዮጵያውያን ቁጭ ብለው ህይወታቸው በሚገብሩ ሰዎች ላይ ማሾፍ ነው አሜሪካ ላይ ቁጭ ብሎ ስለ ጎጃም አንድነት ስለ ጎንደር አንድነት ስለ ኦሮሞ አንድነት መናገር እዛ ላይ ጀማቸውን በሚያፈሱ ወንድሞቻችን ላይ መሳለቅ ነው እነሱ እኮ ያሉ ያሉት ጎንደር ላይ ተቀምጠው የኦሮሞ ደም ማን ነው ያሉ ነው የኔ ደም ነው ያሉ እኮ ነው እታይ ሳውዝ ላይ ተቀምጠው ኦሮሞዎቹ ወንድሞቻችን ወጣው ያማራው ደም ማን ነው አሉ የኛ ነው አሉ የጣሙን ግርግዳ ፈረሱት እግዚአብሔር የተመሰገነ ነው እነዚህ ሃያላን ተብዬዎች የጠብ ግርግዳ ሲሰሩ ጦር ቋርጠው ታሪክ ፈጥረው ውሸት ሰርተው ነገር ሰርተው ይሁን ቢደረግ እንኳን አይደረግም መንግስት እኮ አባት ማለት እኮ ነው እናት አባት እኮ ነው አባት ታዲያ ልጁን አንተ የኮሌጅ ትናንትና የኔ አንተ ልቁ እኮ እንደም ትንደቁ ሲገርፍ ነበር ትላለች እንዴ እናት ቢሆን እንኳን እየደበደው እኮ ነው ያሳደገ ትላለች እንዴ ጠብ ትዘራለች እንዴ አባት ወንድም በልጆቹ መካከል ጠን ይዘራል እንዴ ክርክር ያቆማል እንዴ እነዚህ አባትነት ክብር ያባትነት ወኔ አባትነት መንፈስ የላቸውም እግዚአብሔር ምስክር ነው በፍጹም አባት እንዴ አይደርክ መንግስ ማለት ኢትስ ፓትሪያርክ የሚባል ተቃላችሁ ፓተርኒቲ አባታዊነት ለልጆቹ ፍቅርን እረራዬ መቻቻልን አንድነትን መተጋገስን የሚያስተምር ነው አባት ይኸውልህ ብሎ ሰውየውማ እንዲህ እግዚአብሔር ይስጣቸው የኔ እናት አለ እኮ አንድ ኦሮሞ ጡቶቹ አሉ ሁለቱም የት ቦታ ነው ጡት የተቆረጠው አለ በቃ አለ ጡቷ አይ ተቆርጧል የእናት ጡት አልተቆረጠም አለ በቃ ሰውየው አልተቆረጠም ጡቱ እንዴ የት ቦታ ላይ ነው ራሱ ኦሮሞ እኮ ነው አልተቆረጠም እናቴ ሁለቱም ጡቶቹ አሉ ሁለቱም ጡቶቹ እዚ ደግሞት ሁለቱም ጡቶቹ አሉ አለ አይኔ ነኝ ማውቀልህ ምን አይነት በሽታ ነው ምን አይነት ደዌ ነው እንዴት አጥንትን የሚሰብር ሰውነትን የሚወጭቅ ጭካኔ ነው እና ይቅርታ እኔ ትንሽ በጣም ስሜታዊ አድርጎኛል አሁን እየተደረገ ያለው እግዚአብሔር ይገስጻቸው እነዚህን ክፉዎች እግዚአብሔር ይገስጻቸው መድኃኔዓለም መቼም ጭንቅላት ካላቸው ተነግሯቸዋል አይሰሙም ጆሮአቸው ተደፍኗል እግዚአብሔር ግን ለፍጥረቱ ርሩህ አምላክ ነውና እግዚአብሔር ይገስጻቸው በእውነት እሱ በሚያቀው መንገድ ምን አይነት በሽታ ነው ስለዚህ ጥቅመ ሰናወር ይፍረስ ጥቅመ ሰናወር ተሰርቶ ነበር ኢትዮጵያ ውስጥ በአማራና ኦሮሞ በአማራና በሶማሌው በጎንደሬው መካከል እንዳይታይ የሃጢያት ግርግዳ እየገደገዱ የምቀኝነት የውሸት የሐሰት ግርግዳ ያቆሙ እንዳይታዩ እነሱ ለመምራት የኢትዮጵያ ሲባል ስልጣን ያልፋል ገንዘብ ያልፋል ረሰለው ለእግዚአብሔር ያልፋልሽ እንግዲያው እዚህ አሜሪካን ሀገር መጣንኮ ያለም ትልቁ ከተማ ላይ መጣ የገንዘብ አቅሙ እንደሆነ መግዛት ነው የገንዘብ አቅሙ ምንድነው ሲነገር የገንዘብ አቅሙ ምንድነው መግዛት ነው የሚገዛው ደግሞ እሱ ነገር ነው ገንዘብ አልጋ ነው የሚገዛው
ቆንጆ አልጋ ይገዛል። ቆንጆ አልጋ ላይ ግን ተኝተህ እንቅልፍ ላይኖር ይችላል። ምክንያቱም ገንዘብ እንቅልፍ ይገዛ? ንገሩኝ፣ ገንዘብ እንቅልፍ ይገዛ? ገንዘብ አጥሙ ምን መግዛት ነው? አልጋ። ገንዘብ ምግብ መግዛት ነው አጥሙ ምግብ። ግን ምግብ ቤት ተቀምጦ ጮማ እየተቆረጠ ጠጅ እየተንቆረቆረ ነጩ ስሙ ዝግሩ ቢዘንብ አንተ ግን አንጀት አፒታይት ከተቆለፈ ይበላል እንዴ? ስንቶች እኮ አሉ እኮ እንደሚስቶቻቸውን የሚያስጨንቁ ጠጋ ብሎ ምን ልስራለ እንደው ትንሽ ክትፎ አይ እንደው ኩለሱማ እንደው ለጣፊያ ይመቸኝም እንደው ይሄ ለጉበቴ ይመቸኝ ይሄኛው ለምን ታሪያም እንዳርግለት እሺ የቂጣ እንደው ቂጣ የሚያስበላ አንተ ቂጣ ለበብላትማ ያገሬ ገበሬው ፈሮ ፈራ አርጎ የገነደሰ ይሴባ አባቴ እስራኤል ይላል እንደ ቂጣ ለበብላት ቂጣ ለበብላት ገንዘብ ምግብ ይገዛል? ገንዘብ ፍላጎት ንገረኝ። ገንዘብ ፍላጎት ገንዘብ የምግብ አሁን እኮ እዚሁ ስምስቁት እኮ ብዙዎቻችሁ እኮ ስለማትበሉ እኮ ነው ከምግብ ጋር ተጣልታችኋል እኮ። የለማ ገንዘቡ ነው ያለው። ገንዘቡን እሷን እንደ ጣዖት እያበለክሽ ትቀመጫለሽ እንጂ ፍላጎት የለም። ድሮ እንደውም ኢትዮጵያ እያለን አንድ እንጀራ ምንሽ የሚከካው ነው ግማሽ እንጀራ እምቢ ብሎታል እምቢ አልገባም ብሏል። ገንዘብ ቤት ይገዛል። ቆንጆ ቆንጆ ቤት እዛ ቴክሳስ ስለ አገልግሎት እጄ ወስዶ አሳዩኝ። ነቡሽ መንደር ይሄ ነው ምናምን ይሄ ነው። እኔ እንደውም ለቃ አሜሪካ አልገባው ምን ነበረ እንዲያን ስንት ነው 30 ሺህ ዶላር 300 ሺህ ነው። ገንዘብ ግን ቤት ከገዛ በኋላ ውስጡ ስትገቡ ቤቱ ውስጥ እንደ ሾው የምትዋጋ ሴት ካለች ሰውዬ ወይ እንደው እዛ ቤት ባልገባ ሊል እኮ ነው አይደለም እንዴ? እንደ ሾው የሚዋጋ ወንድ ካለ ሴትዮ ወይ ባልገባ ልትል እኮ ነው አይደለም? ምክንያቱም ገንዘብ ቤቱን ይገዛል እንጂ ገንዘብ ሰላም ይገዛል እንዴ? ገንዘብ በባልና ሚስት መካከል ፍቅር ይገዛል እንዴ? ገንዘብ ቤቱን እንጂ መኖሪያውን ሆም ኤንድ ሃውስ ዱ ዩ ኖ ዘ ዲፈረንስ ቢትዊን ሆም ኤንድ ሃውስ ሃውስ ኢዝ ዘ ቢልዲንግ ቢልዲንግ ይገዛል ገንዘብ። መኖሪያ ግን ሆነ መኖሪያ መግዛት ግን አይችልም። ገንዘብ ኪኒን ይገዛል። ቆንጆ ቆንጆ ኪኒን እንኳን አይደለም ዛሬ አሜሪካ ላይ ያለን ቀርቶ ኢትዮጵያ ውስጥ እኮ ባንኮክ ምናምን ሰው ተልኮ ኪኒን ተገዝቶ ይመጣል። ኪኒን መግዛት ይችላል ገንዘብ። ገንዘብ ግን ጤና ይገዛል እንዴ? ነገሩ ምን ነው ፈራ ጤና ይገዛል እንዴ? ኪኒኑ ስትቀማት ትሆናለህ እንጂ ጤና የሚገኘው ከማን ነው? ከእግዚአብሔር ነው ጤና የሚገኘው። ስለዚህ ለዚህ ገንዘብ ብለው ለዚህ ለሚያልፍ ገንዘብ ብለው ለዚህ ለሚያልፍ ስልጣን ብለው ይኸው እኮ በነገርና በተንኮል ሲመሯቸው ሲመሩን የነበሩት ፍግም እያሉ እያየን ዋልድባን የሚያህል ገዳም ባልጠፉት ቦታ ባልጠፋ ቦታ ባልጠፋ ስፍራ እበረሃ ወርደው ጠባለሽ በዳቦ የሚባል ታውቃላችሁ በሀገራችን? ጠባለሽ በዳቦ በረሃ ወርደው መናኞቹን ገርፈው ስኳር ፋብሪካ ካላቋቋምን ያዙ እንድቀቁኝ አሉ። መድኃኒዓለም ወርዶ አጋድሞ አጋድሞ ለቀቃቸው። እንዲህ ለሚያልፍ ነገር እንዲህ ለሚያልፈው ህይወት እንዲህ ለሚያልፈው ዘመን ምን ነው የማያልፍ ስራ ባይሰሩ እነዚህ ሰዎች? ምን ነው ቂም ባያስቋጥሩ? ሰው እኮ አሁን መተማመን እኮ አልቻለም። መደነባበር እኮ ነው እኮ ስራችን። አንድ ነገር ተናግሮ ማን አለ ከጎን? በጣም ያሳዝን። ሁለተኛው በጣም ያስጠላል። አሁን እኔ እንግዲህ ከዚህ ወረድስ ካድሬዎች ይደውሉና ቆይ ትገባታለህ የት አገሬ የተወለድኩባት እትብቴ የተቀበረባት እናት አገሬ ላይ እንኳን ለመግባት የነሱ ፈቃድና ቡራኬ ያስፈልገኛል። አያችሁ ቆይ ትገባታለህ። መድኃኒዓለም እንደዚህ አድርጉ እንዲናቸውን ያሳወራቸው በሽተኞች እግዚአብሔር ይማራቸው። አሜን በሉ እግዚአብሔር ይማራቸው። በገዛ ሀገር ትገባታል? በገዛ ሀገራችን በገዛ ወንዛችን ታዲያ ገባለሁ አንክ ታርጌ ነው የምገባው። አሁን እንኳን ትተውኛል አውቀውኛል። ድሮ በዋልድባ ጉዳይ እየዞርኩ እናገር ነበረና ቆይ ገባለሁ
ተታሰራል ታሪያ መታሰር ክብር አይደል እንዴ? ለአንድ ሃይማኖት አባት መታሰር ይሄ ወጣቶቹ እየረገፉ አይደል እንዴ? መሞትስ ምን አለ? የደላቸው አባቶቻችንም አለ ባንዳ እንኳን ሰው ምድሪቱ እንዳትገዛ ወግዘው በስምንት ጥይት ተደብድበው ሙቷል እንዴ? አባ ጴጥሮስ ያደላቸው ሰማይታት እንኳን ሰው ምድሯ እንዳትገዢ እንዴ? ኢትዮጵያሊዝም ነው የሚያስፈልገን። እባክህ አባ ጴጥሮስ ዛሬ ሙረድ ልበረድ የትሆነት እንዴ? አይነቱ ጥራት በዚህ ዘመን ለኛ ያሳድርብን እግዚአብሔር። ቆይት ገባታን በገዛ ምድራችን በገዛ ሀገራችን እንዴት አንገባ? ይሄ ነው ታዲያ ዲሞክራሲ? ድንቅ ዲሞክራሲ አልኩኝ አንድ ፌስቡክ ላይ እኮ ነው ድንቅ ዲሞክራሲ። ቆይት ገባን የሚባልባት ሀገር ዲሞክራሲ አለ? ድንቅ ዲሞክራሲ ብዬ ጽፌ ያለው ፌስቡክ ላይ ገቡና አዩት። ድንቅ ዲሞክራሲ እና ይሄ ሁሉ ችግር ይሄ ሁሉ ዋይታ የሁሉ ጩኸት እኔ ቤተ ክርስቲያን ትፍረድብኝ ሕያው እግዚአብሔር ይፍረድብኝ የማንም ፖለቲከኛ አይደለሁኝም አልሆንም እኔ ካህን ነኝ እውነት ተናግሬ ነው የምሞተው የሰራውን አመሰግናለሁ ሐሰት ለሰራው ገስጻለሁ እንዲህ ሆነ ነው የምኖረው የማንም ፖለቲከኛ አይደለሁኝም ነገር እኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ነው የምናገለግለው ግን ያለፈው ሳምንት መጣችሁ አይታችኋል አይደለም እንዴ አትግደል የሚለውን የእግዚአብሔርን ሕግ የተላለፈው እንደ አይነቱ ሕግ እግዚአብሔር ይቁረጠው ብለን ያወጅ ነው። እግዚአብሔር ይቁረጠው ብለን በእውነት አትግደል የሚለውን የእግዚአብሔርን ሕግ የሚተላለፉትን ይህንን ብለናል። ስንት ሰዓት እንደተሰጠኝ ስላላወቅኩኝ ነው። ጨርሻለሁ። እሺ፣ እግዚአብሔር ይስጥልን እና ኢትዮጵያውያን ወንድሞቻችን ትልቅ አባቶች ትልቅ እናቶች እዚህ ስለታኙኛላችሁ እኔ በሃይማኖት ሰው ስለሆንኩኝ እዚህ ጋር ቆሜ ተናገርኩ እንጂ እጅግ ብዙ ዕቀት የጠለቀ ምጥቀት የረቀቀ ዕቀት ያላችሁ ብዙ ዘመን ያሳለፋችሁ የእድሜ ትምርት ቤት የእድሜ ትምርት ቤት ጓይዞ ሽዋክሽ ጋራ ዛገራችን ላይ ላውንቸር እየተጠቆሰ ነው ማለት ነው እና የእድሜ ትምርት ቤት አይ እንዶ አንድ ነገር ተዛለ እንዶ ምሷ ይቀርታል ጉልኛ አንድ ደቂቃ ትስግድ የለም አይዞሽ እናቴ በቀልድ ብዬ ነው አይዞሽ አይዞት እናቴ እዚህ ወደ እንተና አካባቢ ሞጣ የሚባል ቦታ ላይ እንዶም ጎጃፎች ካላችሁ ሞጣን ታቃላችሁ ሞጣ አካባቢ እንዶ አንድ የሆነ ግጭት ተነሳና ስለ ግጭቱ አልናገርም ግጭት ፈጣሪዎች የሚፈጥሩት ሰዓት ነውና እንዴ ሰንበት ተማሪዎች ተሰብስበው ማታ ላይ ገሊት ነው በደም ባርጎ ሲማሩ ቆዩና እንደም በኋላ ላይ ፈቃዳቸው ሆነ በዘመሩ ጥሩ ነው ኃይሌ እግዚአብሔር ነው ማዳ እግዚአብሔር ይላሉ እና አንሸነፍም ነው የሆነ የተጣሉት ኃይላል ለቤተክርስቲያን ምክንያት ከዛ በኋላ ይሄን ይያሉ ይዘምራሉ እንደምታውቁት ሀገራችን ቤቱ ኮርኒሱ የተቀዳደደ ነውና አንድ ወፍራ ማይት ምን ያረጉ ነው እሱ? ኃይሌ እግዚአብሔር ነው ያሉ ማለት ነው። እንደው ሄርኩስ ተለቀ ይስታትና ያቻይት እንደው ይዳሉ ማላቸው ዱብ ወስንተ አንዱ ባየር አንዱ በታች አንዱ በመስኮት እዛው እንኳን ኃይሉ እንኳን ለነገር ይደርስ ቀርቶ እዛች ማታ እንኳን መሻገር አልቻለምና የኛም ነገር እንዲያሆን አደረራችሁን ባካችሁ የሚዘልቅ አንድነት የሚዘልቀው ነጥብ እውነት ነው መናገራችሁ የሚዘልቀው ነጥብ ያስፈልገናልና መጠቅለያው ትልልቅ አባቶች ትልልቅ እናቶች ትልልቅ ወንድሞች አላችሁ ዝምስ በዚህ ሰዓት ለሀገራችን የሚጠቅማት ለሀገራችን የሚበጃን አንድነት ብቻ ነው ምን ብቻ ነው ሁላችሁ ምን ብቻ ነው የሚጠቅማት ከዚህ ውጪ የሚናገር አንደበት ከዚህ ውጪ የሚናገር ምላስ መድኃኒዓለም ይቁረጠው። ይሄ ጠላት ነው በር እየከፈተ መንገድ እየከፈተ ጠላቶቻችንን የሚያስገባ የሚያስመታ የሚያስደበድበን ነውና ዛሬ እዚህ ቤት ውስጥ ሁላችሁ የሰላም አምባሳደሩ ናችሁ ማታ በየቤታችሁ ከልጆቻችሁ
ከወንድሞቻችሁ በየፌስቡካችሁ ላይ ስለ አንዲቷ ኢትዮጵያ እንድትዘምሩ በሕያው እግዚአብሔር ስም አደራላለሁ። እግዚአብሔር ይስጥልኝ። መልእክት በጣም እግዚአብሔር ይስጥልኝ። መልካም በተደረገው መልእክት አንደበት አሁን ከስቀጥለን አንድ ትንሽ ቀስቃሽ የሆነ ሙዚቃ እንሰማለን። ከዛ በማስከተል አቶ